በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በተባረከው ጌታችን በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በጎ ሀብት ፍጹም በረከት ከሰጠው በዘላለም ኪዳኑ በደሙ ካዳነው ወገን ይሁናችሁ። በልደቱ መወለድን በሞቱ መነሳትን የሰጣችሁ እግዚአብሔር ልጆች ሁላችሁም ደምቆያችሁ ሁሉን የሚችል አምላክና አባት እግዚአብሔር አብ በጌታችን በመድኃኒታችን በኢየሱስ ክርስቶስም በመንፈስ ቅዱስ ጋር የተመሰገነ ይሁን። እግዚአብሔር ልጆች ባለፈው በነበረን የሰባ ሰገል መርሃ ግብር ወይም ፕሮግራም እጅግ የተሳካ ጉዞ አድርገናል። በዚህ ምክንያት እናንተን እድሜ ጤና እንዲሰጣችሁ ቤታችሁ ልጆቻችሁን እንዲባርክ መርቂያችኋለሁ። በላይቭ ስትሪም ፕሮግራምም እንዲሁ ምርቃት አድርጌያለሁ። እግዚአብሔር ልጆች ከ537 ሺህ ብር አካባቢ አግኝተናል በእናንተ። በዚህም ከ200 በላይ ለሚሆኑ እናቶች በቂ የሆነ ስጦታ አዲስ ስጦታ ተቃሚ የሆነ ስጦታ ሰጥተናል። እንግዲህ ይህንን በማድረጋችን እግዚአብሔር እናመሰግናለን። እኛ ማንጠቅም ባሪያዎች ነን፣ እናንተ የሚሰጣችሁትም ያደረስነውም ሁላችንም ማንጠቅም ባሪያዎች ነን። ጌታ እግዚአብሔር ያለን ያዘን እንደ ባርነታችን አድርገናል። አንመካም። ነገ የተሻለ ለመስራት ደግሞ መንፈስ ቅዱስ ልባችንን ያበርታ። እናንተን ዘራችሁን ይባርክ፣ ስራችሁን የእጆቻችሁን ስራ ይባርክ፣ መንገዳችሁን ህይወታችሁን ሁሉ ተስፋ ምኞታችሁን ሁሉ ይባርክ። ዛሬ የምንማረው ራስን በእግዚአብሔር ቃል ውስጥ ስለመፈለግ ነው። ይህን ትምህርት መማር የሚያስፈልገን እህቴም ሆንክ ወንድሜ፣ አንተን የሚፈልግህ ማን ነው? በዚህ ዓለም ላይ እስቲ ንገረኝ። ከልቡ የሚፈልግህ ወዳጆ ነው የሚፈልግህ? ሳይደክመው የሚፈልግህ ይጠፋ የሚልህ ብቻን ስትሆን፣ አንዳንዴም በር ዘግተህ ስታዝን፣ አንዳንዴም ግራ ሲገባ ረዳት ባጣህ ጊዜ የፈለገና የሚፈልግህ ሰው ማን ነው? አንዳንድ ጊዜ የገዛ አካልህ ባለቤትህ እንኳን ሚስት እንኳን ሳትረዳህ በማትረዳህ ችግር ውስጥ ወድቀህ አንተን ሊያግዝ ሊፈልግ የሚችል ማን ሰው አግኝተህ ታውቃለህ? እህቴስ እንደዚሁ ማን ነው የፈለገሽ? ማን ነው ብቸኝነትሽን የውስጥሽን ጉድለት ሊሞላ ወይም አይዞሽ ሊልሽ ሊያበረታሽ? የት ሄደች የተወደቀች የሚልሽ የመንፈስ ድካምሽን በነጠላሽ የምትሸፍኘውን የውስጥሽን ገበናሽን እያወቀ በድንቅ ፍለጋ የሚፈልግሽ ማን ነው? ብተሽ ስትወድቂ ስታዝኝ ስታለቅሽ የሚፈልግሽ ማን ነው? እስቲ ንገሩኝ፣ ማን ነው የሚፈልጋችሁ? ማን ነው ፈላጊ ያለው ሰው እዚህ ውስጥ? ከስጋ ለባሽ ሳይደክመው ሳይታክተው ተግሶ የሚፈልጋችኋለ ወይ? ይወላችሁ፣ አንድ ነገር ልንገራችሁ። ሰው በህይወት ውስጥ በጣም በሰው ሊፈለግ የሚችልባቸው ጊዜያቶች አሉ። መፈጠሩ እስኪረሳ ድረስም የሚረሳበት ጊዜ አለ። ሰው በህይወት ውስጥ ሲበረታ ነው የሚወደደው፣ ሲኖረው ነው የሚወደደው። ጠንካራ ሲሆን ነው፣ ብርቱ ሲሆን ነው የሚፈለገው፣ በሰዎች ዘንድ የሚፈለገው። ከዛ በኋላ ግን ሲደክመው ማንም ያን ሰው አይፈልገውም። ትንሽ ስህተት ሲያገኝበት መስቀል ላይ የሚሰቅለው ነው የሰው ልጅ። ሰውን ሰው ይሰቅለዋል። ብቸኛ ከመስቀል አውራጅ ጌታችን ኢየሱስ ክርስቶስ ነው። በመስቀሉ ቀን ሰዎችን ሰቅለው ነበር መስቀል ላይ፣ ንጹሑን ክርስቶስንና ሌሎች ወንበዴዎች። ከመስቀል ያወረደው ግን ክርስቶስ ነው። በዛን ሰዎች ጋር አንዱን ገነት ያስገባው ክርስቶስ ነው። ሰው ስትበረቱ እንከን ሳይገኝባችሁ ጠንቃቂ ስትኖሩ ነው የሚከተላችሁ። እሱም የተወሰነ ወሰን አለ። ስለዚህ ለሰው ፈላጊ ራሱ ሰውየው መሆን አለበት። ስለጠፋው ድሪም በሉቃስ ወንጌል ምዕራፍ 15 ላይ በተጻፈው ታሪክ ላይ 10 ድሪም የነበራት ሴት አንዱ ቢጠፋባት መብራቷን አብርታ ጎንበስ ብላ ፈለገችው እንደሚል መብራታችሁን፣ ቃሉን፣ የእግዚአብሔርን ቃል እሱ ሲበራ ቶሎ ራሳችሁን ፈልጉ። ምክንያቱም ለራሳችሁ እናንተ ብቻ ናችሁ ምድር ላይ ያላችሁት። እጅግ በሚያሳዝን ሁኔታ የትዳር አጋርሽ
ባልሽ ወይ ሚስት እንኳን አትፈልግም በዛ ልክ ወልደርካቸው ልጆች እንኳን የደከምክላቸው ልጆች እንኳን ውስጥ ሲጠፋ አይፈልጉ ውስጣችን ሲጠፋ ይፈልገን የሰማይ አምላክ ነው እሱም በቃሉ በኩል በብርሃኑ በኩል ይፈልገናል ይሄንን እግዚአብሔር ቃል ፈልጋ ውጤታማ ለማድረግ ደግሞ አንተ ራስህ ጎንበስ ብለህ እህቴ ጎንበስ ብለሽ መጥረግ ይገባል ሴትየዋ ጎንበስ ብላ አጠረገች ጎንበስ ብላ አጠረገችው ባገኘችውም ጊዜ ደስ አላት ይላል አመዱ አቧራው እየቦነነባት ነው ጎንበስ ያለችው ሉቃስ ወንጌል ምዕራፍ 15 8 ላይ አስድሪም ያላት አንድ ድሬም ቢጠፋባት መብራት አብርታ ቤቷን ጠርጋ አስክታገኙ ድረስ አጥብቃ የማትፈልግ ሴት ማናት ባገኘችውም ጊዜ ወላጆቿን ጎረቤቶቿን በአንድነት ጠርታ የጠፋውን ድሬሜን አግኝቼዋለሁ ከኔ ጋር ደስ ይበላችሁ ትላቸዋለች እቺ ሴት ደስ ያላት ጎንበስ ብላ ስለጠረገች ነው ስለፈለገች ነው ዝቅ ብላለች ከቆመችበት ዝቅ ብላለች የሁላችሁ የእግዚአብሔር ልጆች ራሳችንን ስንፈልግ ዝቅ ማለት አለብን የሆነ ከተቀመጥንበት ወንበር መውረድ አለብን አንዳንድ ጊዜ ፌክ የሆነ ማንነት አለኝ አለ የሆነ ዓለም የሚሰጠን ስለተማረን ስለከበርን በሀብት በእድሜ በጤና በሆነ ነገር ስለከበርን ተቀምጡ የምንባልበት ወንበር ላይ በእግዚአብሔር ፊት ግን እኛ ዝቅ ያለን ሰዎች ነን ሁልጊዜ በእግዚአብሔር ፊት ግን ጫማችንን ማውለቅ አለብን ለኡሉን ሙሴን እግዚአብሔር የተናገረው ይሄንን ነው በፈርዖን ቤተ መንግስት እንደ ልጅ ያደገው ሙሴ በሚዲያብ ኮረብታ ያንን ነበልባል ሲመለከት ጫማህን አውልቅ ነው ያለው አንተ ፈርዖን ቤት በፈርዖን ልጆች ወንበር ተቀምጠ ይሆናል እኔ ፊት ግን አመድ ነህ ጎንበስ በል የምትፈልገው ህዝብ አለ አንተና ህዝብህን ትፈልጋለህ ጎንበስ በል ጎንበስ በል ጫማህን አውልቅ ብሎ ጫማ አስወልቆታል እግዚአብሔር ጎንበስ ማለትን ይፈልጋል መብራቱ የሚፈልገው ጎንበስ ሲሉ ነው የሚያገኘው መብራቱ ደግሞ ቃሉ ነው ወንጌሉ ነው አምሰሙት እግዚአብሔር ቃል ራሳችንን ምንፈልገበት እግዚአብሔር ቃል በዛ ውስጥ ራሳችንን መፈልጋለን ማንንም ሰው ነው የማይፈልገ የነሳ አባቶቻችን በዚህ ልክ አይፈልጉን ራሳችንን ለራሳችን በሚናስብበት ልክ ያስቡል መንፈሳዊ አስተማሪዎቻችንን እንደዚህ ሰውን አልተሸከመም የተሸከመው የሰማይ አምላክ ብቻ ነው እኛ ስለዚህ በእኛ ህይወት ለውጥና ፍለጋ ውስጥ ትልቅ ሥራ የሚሰራው እግዚአብሔርና እኛ ነን ስለዚህ ሁሌ ቃሉ ሲነገር ስብከቱ ሲሰበክ መብራቱ ሲበራ ራሳችሁን ፈልጉ ጎንበስ ብላችሁ ጥረጉ መጥረግ ማለት መፈለግ ነው እኔ እዚህ ጋር ነኝ እኔ እዚህ ጋር ነኝ እያሉ መፈለግ ነው በሉቃስ ወንጌል ምዕራፍ 10 ቁጥር 40 ላይ የእነ ማርታን ቤተሰብ ታሪክ በጻፍንበት ባነበብንበት ምዕራፍ ላይ ጌታ ኢየሱስ ክርስቶስ ቤታቸው ገብቶ ነበር እና ገብቶ ያስተማረ ነበር እጅግ ድንቅ ሰባኪ እየሰበከ ማርታ እየተማሩ ነው ብላ ታስባለች እነሱ እየተማሩ ነው እነሱ ይማሩ ብላ ምግብ ታበስላለች ማርያም ግን እግሩ ስር ተቀምጣ እየጠረገች ግብዝነቷን በውስጥ ያለውን ጨለማዋን አውቃሉ ባይነቷን የተሻልኩነኝ ባይነቷን እየጠረገች ትፈልጋለች ራሷን ትፈልጋለች በዛ ቃል ውስጥ በጌታ ቃል ውስጥ የጠፋ ማንነቷን ትፈልጋለች ማርያም ራሷን ትፈልጋለች መብራቱ በርቷል ሷም ዝቅ ብላለች ጎንበስ ብላለች እግሩ ስር ተቀምጣለች ነው የሚለው እግዚአብሔር ቃል ቀና ያለችው ማርታ ግን ምን ቸገራት የጠፋች አልመሰላት የጎደለባት አልመሰላት እሷ የምትሞላ እንጂ ኢየሱስ የሚሞላት አልመሰላት የሚያደላድላት አልመሰላት ለሰው ነው የምትማር ቤቷ መቅደስ ነው ቤቷ ቤተክርስቲያን ነው በዛ ቀን በዛ ቤት ውስጥ ለሰው ነው የምትሰማው እሷ ስሜቷን ታዳምጣለች ማርያም አታግዘኝም እንዴ አትረዳኝም እንዴት ዝም ይላታል ኢየሱስ እንዴት ይህንን ሁሉ እንግዳ እያስተናገድኩ የምትሰማው ስሜቷን
ሰው ሁለት ነገር መስማት አይችልም። አንዱን ወይ ራሱን ስሜቱን ይሰማል ወይም ደግሞ እግዚአብሔር ሲናገር ይሰማል። ማርታ ራሷን ስሜቷን እየሰማች ትንጎዳጎዳለች። ማርያም ግን ጌታን ታዳምጣለች። ራሷን ትፈልጋለች። ጎንበስ ብላ ትጠርጋለች። በቃሉ ውስጥ የሚወረወረውን ያንብሩክ ቃል እየሰማች የት ነኝ እኔ? ምኑ ጋር ነኝ እኔ ትላለች። እንዴት ነው የምለወጠው እኔ? እንዴት ነው የምቀደሰው እኔ? እግዚአብሔርን የምትፈራ ሴት መሆነው እንዴት ነው? በመንፈስ ቅዱስ ብርታት የምታነጸው እንዴት ነው? ዝቅ ብለው እንዴት ነው? ጫማዬን የምወልቀው እንዴት ነው? ትላለች። አያችሁ እግዚአብሔር ልጆች፣ ራስን መፈለግ እንደዚህ ነው። ሁሌ ስትሰሙ ራሳችሁን ሳታገኙ እንዳትወጡ ቃል ውስጥ ማንም ይናገራችሁ። ሰው ሲሰድባችሁ እንኳን በስድብ ውስጥ ራሳችሁን ፈልጉ። አባት ዳዊት ሳሚ የሚባል የሳኦል ዘመድ መጥቶ በስደቱ ቀን መፈንቅለ መንግስት በተደረገበት ቀን ወደ ጽዮን ተራራ እያዘነ ሲወጣ አይቶ ሰደበው ይላል። አቧራ እያቦነነ ትቢያ እየበተነ ንጉሱ ላይ ሰደበው እና የጦር አለቃው ተናደደ። እንዴት እንደዚህ ያደርጋል ብሎ ቀላል ነው አንድ ሰው መግደል፣ ተዉት አለ። ተዉት፣ ኃጢአቴን ይቅር ይበለኝ እግዚአብሔር አለ። ተዉት። ዳዊት በሳሚ ስድብ ውስጥ ንስሐ ነው የሚሰማው። እግዚአብሔር እየተናገረ ነው የሚለው። ሰው ልብ ሲኖረው ይገርማቸዋል። ከወንጌል ቃል ከስብከትም ከመዝሙርም ብቻ አይደለም ከስድብም ውስጥ ራሱን ይፈልጋል፣ ራሱን ይፈልጋል። ከዚህ ቀደም ነግሬያችኋለሁ። አንድ ቦታ የጎዳና ልጆች ሊደበድቡኝ መጡ። ከበቡኝ፣ ሊደበድቡኝ ነበር። አንዱ በቦክስ ይመታኛል፣ አንዱ ይጋፋኛል፣ አንዱ ይረግጠኛል። ግን በዛ ሰዓት ልቤ ያስብ የነበረውን ነግሬያችኋለሁ። እግዚአብሔር እየተናገረኝ እንደሆነ ነው የሚሰማኝ የነበረው። እነዛ ሰዎች ሲደበድቡ ገና ማስተምረው ትውልድ አለ። ይሄ ሰባኪ ይሄ የሚደበድበው ሰው ሰባኪ ቢሆን መሆኑን ቢያቅ፣ የእግዚአብሔርን ቃል የነገረው አገልጋዩ መሆኑን ቢያቅ ሊደበድበው አይደለም ትከሻው ላይ ሊሸከመው ይችላል። ግን እኔ ለምንድን ነው እንደዛ ያደረጉኝ? ስለማያውቁኝ፣ ስላላገለገልኳቸው። ስራዬ ብዙ ነው ማለት ነው። ልቤ ውስጥ ይሄ እግዚአብሔር ሀሳብ በውስጤ ውስጥ ሰማው ነበር። ሰው ራሴን ልፈልግ ካለን ይወላችሁ፣ በሁሉም ሁኔታ ውስጥ ነው የምንፈልገው። በሁሉም ሁኔታ ውስጥ በሚገጥመን መከራ፣ በሚገጥመን ፈተና፣ በሚገጥመን ጭብጨባ፣ በሚገጥመን ሙገሳ፣ በሚገጥመን በየትኛውም የህይወት መንገድ፣ በስኬትም በውድቀትም ውስጥ ራሳችን ልንፈልግ እንችላለን። የጠፋው ልጅ ራሱን የፈለገ እናገኘው በወደቀ ቀን ነው፣ የሚበላው ባጣ ቀን ነው፣ ከአሳሞች ገፈራ ሊመገብ በተመኘ ቀን ነው። በውድቀትም ቀን ሰው ራሱን ይፈልጋል። በምቾትም ቀን ራሱን ይፈልጋል። ሙሴ ከፈርዖን ቤት የወጣው ያ ዕብራዊ ሰው የተናገረውን ሰምቶ ነው። ከእግዚአብሔር ሕዝብ ጋር መከራ መቀበል ይሻላል ብሎ አምኖ ተነስቶ ወደ ምድያም ሄደ። በምቾትም በስደትም በመከራም በሙላትም በጉለትም እንሆን። ብቻ እግዚአብሔር ግን በቃሉ በኩል ሲናገረን ለሰው መስማት ማቆም አለብን። ለመስማት ብሎ መስማትንም ማቆም አለብን። አንዳንድ ሰዎች አሉ፣ አጉል ደግ ሰዎች፣ ሰባኪውን እንስማው ብሎ የሚሰሙ ሰባኪው እነሱ ሰሙት አልሰሙት ምንም አያገኝ። እግዚአብሔር ሊሰጠው ያለውን ነገር ሰሙትም አልሰሙትም ይሰጠዋል። ግን እግዚአብሔር የሚናገረው እነዚህን ሰዎች ለማዳን ለሰው የሚሰሙ አሉ። ተቸግረውልን የሚሰሙ አሉ። እንዳይከፋው ብሎ የሚሰሙ አሉ። ሃይማኖተኛ ሆኖ የሚሰሙ አሉ። አንዳንዶች ለመታነጽ ሳይሆን ኦርቶዶክስነት እንዲህ እኮ ነው፣ እኛ እኮ ኦርቶዶክሶች እንዲህ ነን፣ ይውልን ለማለት የሚሰሙ አሉ። እኛ እንታነጽ እስቲ፣ እንሰራ እስቲ፣ እንታነጽ እንቀረጽ እስቲ። በእግዚአብሔር ቃል ኦርቶዶክስነት በዓለም ላይ ትንበለብላለች እንደ እሳት። መንፈሳዊነታችን፣ የቤተክርስቲያናችን ክብር፣ የሃይማኖታችን ክብር በመታነጻችን ውስጥ ነው የሚገለጠው። የበለጠ ሰዎች አፋቸውን ዘግተው ሳይንቁን አክብረውን ሲያዩን ነው ምንታነጸውና ህዝባችን የምንጠቅመው ሃይማኖታችን የምናስከብረው። አጉል ባዶ ሳንለወጥ ይህን ሃይማኖት እንዲህ ነው ምን ሰዎች መኖር የለብን። ሰሞኑን
በነበረው የአይላፋት ጉባኤ ፕሮግራም ላይ አንዳንድ ኮሜንቶችን ያየው ነበር በሶሻል ሚዲያ። እኛ እንዲነን እኛ የአይላፋት ጉባኤዎች አይደለም። እኛ ከአይላፋቱ ጉባኤ በጣም ብዙ ነን። እኛ ሚሊየንስ ነን። በውጭም ሀገር በሀገርም ውስጥ ኦርቶዶክሳውያን በአንድ ቀኑና በአንድ ስርዓት በአንድ እረኛ የምንተዳደር ትልቅ ህዝቦች ነን። ቦሌ መድኃኔዓለም ከነበረው ጉባኤ በላይ ነን። እኛ እሱ ብቻ አይደለም የሚገልጠን፣ እሱ የአንዱ መገለጫችን። ብንሰበሰብ ከዚህ በላይ ልንሆን እንችላለን። ግን እዛ ጋር የሚደክሙት መንፈሳዊ አገልጋዮቻችን ያዘጋጁት ፕሮግራም እኛ እንዲነልን ልንፎክርበት ነው ያዘጋጁት። ልንድታነጽበት ነው። በህሊናችን ቤተልሔም እንድንሄድ ነው ያ ፕሮግራም የተዘጋጀው። ህፃኑ የተወለደበት ቦታ እናቱንና ህፃኑን አይተን እንድንመጣ ነው። አልቅሰን ተደስተን እልል ብለን እንድንመጣ ነው። ግን ሁሉ ሰው እንደዚህ ላይረዳ ይችላል። አንዳንዱ በዛ ውስጥ ራሱን ከመፈለግ ይልቅ ይመካበታል። ባዶ ትምክት ደግሞ እንደዚህ የሚለው መጠጥ ቤት ተቀምጦ ድራፍት የጠጣ ነው። ወንድሜ እራስህን መፈለግ ያለብህ እራስህን በእግዚአብሔር ቃል መብራቱ ሲበራ ጎንበስ ማለትና እግዚአብሔር ምን እየተናገረኝ ነው ማለት ይገባል። ዝም ብሎ ከንቱ ግርግር አትፍጠሩ። ያልፋላ ይሄ ጊዜ። እግዚአብሔር ተናግሮ ዝም የሚልበት ደግሞ ጊዜ ይመጣል። መልካችን የተናገረንን ንግግር ንቀን ቸልካል ነው። ሌላ ለሌላ ለትምክታችን ከተጠቀምንበት በኋላ ደግሞ የሚናገረን አምላክ ዝም ሲል መግቢያ ነው የምናጠው። እህቴ ሁሌ ወንጌል ሲሰበክ እግዚአብሔር ቃል ሲነገር ቤተክርስቲያንም በሉት መንፈሳዊ ፕሮግራሞች ላይ በሉት በመታነቧቸው መጽሐፍቶች ውስጥ በህይወት ሰልፋችሁ ውስጥ በሁሉም ነገር ውስጥ እግዚአብሔር ሲናገረ ቶሎ ቶሎ ራሳችንን እየጠረግን መፈለግ አለብን። ዛሬ ምን እያለኝ ነው ማለት ይገባል። ምን እያላት ነው ዛሬ? ለሚስቴ ምን እያላት? ባሌ ምን እያለው ነው? ጓደኛዬ ነገረልኝ እንደው በሰማልኝ። ለሰው ምን ሰማ? ሰዎች ፀሐይ እና ጨረቃ ነኝ። ፀሐይ የራሷ ብርሃን ነው የምታመነጭ፣ ከውስጧ እሳት ነው የሚወጣው። ጨረቃ ግን ባዶ ድንጋይ ነች። እሳቱን ዝም ብላ የምታንጸባርቅ፣ ወደ ውስጧ አታወጣም፣ ከውስጧም አይወጣም ያ እሳት። እሷ ድንጋይ ነች፣ ታንጸባርቀዋለች። አዎ መንፈሳዊ ሰዎች እንደ ፀሐይ ናቸው። ትኩሳቱን ይቀበላሉ፣ እሳቱ በውስጣቸው እንዲገባ ይፈቅዳሉ። እነሱ ከዛ እሳታቸውን ደግሞ ወደ ውጭ ያወጣሉ። ድንጋይ ልብ ያላቸው ሰዎች ደግሞ ያንጸባርቃሉ። እንደተባለው በሰማልኝ ከሌ ይህንማ እሷ በሰማችልኝ ይላሉ። ባልና ሚስቶቹ ቤተክርስቲያን ሄደው ሊያስቀድሱ፣ እሷ ጠንቋይ ምንድን ነው ጨሌ ምናምን አድራጊናት ሚስት፣ ባል ደግሞ መጠጥ ቤት ጠጅ ቤት አምሽ ያመሻል። ሁለቱም ተቀምጠዋል። ሰባኪው ተነስቶ ያስተምራል እና ቀጣሚ መንፈስ ቅዱስ ስለ ስካር አነሳና ይናገራል። አትስከሩ እናንተ አባወራዎች፣ የመስከርን ጉዳት እያስረዳ ሲል እንደው ነገረልኝ፣ ዛሬ ነገረልኝ እንኳን መጣው እያሉ ሴትየዋ እየተቆጠነጡ ያዳምጣሉ። በኋላ ደግሞ መንፈስ ቅዱስ ያን ሰባኪ አፉን ጸፋና ስለ ጥንቆላና ስለ ጨሌና ስለ ክፉ አሰራሩ መገሰስ ጀመር። አይ እንደሆን ገና አበላሸ ብለው ሴትዮዋ ተነስቶ ሄዱ። ሴትዮዋ እንደ ጨረቃ ድንጋይ ልብ ነው ያላቸው። መብራቱን ያንጸባርቃሉ እንጂ እሳቸው ያ መብራት ወደ ውስጣቸው ያስገቡ። እንደዚህ አይነት አሰማም በጣም አደገኛ አሰማም ነው። መቼ ነው ታዲያ እንደዚህ እየሰማን እድሜያችን ካለቀ ማን ነው የሚፈልገን ታዲያ? ማን ነው የውስጣችንን ውዳችንን የሚያውቅ ከኛ በቀር ማን አለ? እግዚአብሔርና እኛ ነው የምናውቀው። እግዚአብሔር ስለሚያውቅ በቃሉ ይናገረናል። እኛ ሰምተን ራሳችንን ካላስተካከልን ካልሰማን እኛን ታዲያ ማን ይፈልገናል? በቃ እንደ ደህና ሰው እየተሳምን እየተመሰገንን ምጽዋታችንን እየተቀበሉ ካህኑም ቅዱስ እያለን ንስሐ አባትም እንጋብዘውን ግብዣ እያየ ውስጣችንን አያውቅማ። ተታለን እንሞታለን። ሳንታነጽ እንደፈረስን እንሞታለን። ተጠንቀቁ። ራሳችንን ሁልጊዜ በወንጌል ውስጥ በእግዚአብሔር ቃል ውስጥ በእግዚአብሔር የህይወት ሀሳብ ውስጥ በሚናገረን መንገድ ብቻ መፈለግ መቻል አለብን። እግዚአብሔር ልጆች የሰማኑን በልቦናችን ጻፍልን። መንፈስ ቅዱስ ይባርካችሁ። የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮንም። ቀሲስ አሸናፊ ነኝ።
ሰላም።